በ2004 ዓ.ም ምረት በአነስተኛ አርሶአደሮች የተከናወነው የመህር ወቅት የግብርና ምርት 218 ሚሊዮን ኩንታል መሆኑን የማዕከላዊ ስታትስቲክስ ኤጀንሲ ገለጸም ኢትዮጵያውያን ወደ ተለያዩ የአረብ አገራት ለሥራ ሲጓዙ ህጋዊ መንገድን መከተል እንዳለባቸው በዱባይ የኢትዮጵያ ቆንስላ ጽፈት ቤት አስታወቀም የዓለም የኢኮኖሚ ፎረም በአፍሪካ በኢትዮጵያ አስተናጋጅነት ከነገ በስቲያ በአዲስ አበባ ይጀመራል አርስተ ዜናዎቻችን ናቸው ተነስተልን ይህ የኢትዮጵያ ቴሌቪዥን ነው የምሽቱን የሁለት ሰዓት ዜና ሚዘን ቀርበናል ከዜናዎቹ ጋር ተመስገን በየነም የኢትዮጵያ አትሌቲክስ ፌዴሬሽን በ 1 ኛው የኢትዮጵያ አትሌቲክስ ሻምፒዮና ላይ መግለጫ ሰጠ ይህን ጨምሮ ሌሎች የሀገር ውስጥና የውጭ ሀገር የስፖርት ዜናዎች አሉን አለሙ መኮን አመሰግናሉ አለሙ ወደ መጀመሪያው ዝርዝር ዜና አልፋለሁ ከእኛ ጋር አሁኑ በ2004 ዓ.ም ተመረተ በአነስተኛ አርሶ አደሮች የተከናወነው የመህር ወቅት የግብርና ምርት 218 ሚሊዮን ኩንታል መሆኑን የማከላይ ስታቲስቲክስ ኤጀንሲ ገለጸ የመህር ወቅቱ ምርት ከባለፈው ዓመት ጋር ሲነጻጸርም የ15 ሚሊዮን ኩንታል ምርት ብልጫ እንዳለው ነው የተገለጸው ይህም በምርት ወቅት የተነበየው የግብርና ምርት ከአሁኑ ከተገኘው ውጤት ጋር ተመሳሳይ ነው የተባለው በቀለ ተመስገን ዝርዝር አለው የማዕከላዊ ስታስቲክስ ኤጀንሲ በ 204 አመተ ምህረት የምህር ምርትን መጠን ለማወቅ በአገርቱ ሁሉም አካባቢዎች የግብርና ስታስቲክስ ናሙና ጥናት ታካሂዷል በጥናቱ መሰረት ባለፈው የምህር ወቅት 12 ሚሊዮን ሄክታር መሬት ታርሷል በሀገሪቱ በተመረጡ ከ200 በላይ የናሙና ቆጠራ ቦታዎችና ና ከ68000 በላይ ቤተሰቦች መረጃ በመሰብሰብ የ2004 አመተ ምህረት የምህር ወቅት የግብርና ምርት ውጤት ይፋ ተደርጓል የማዕከላዊ ስታስቲክስ ኤጀንሲ ዋና ዳይሬክተር ወይዘሮ ሳሚያ ዘካሪያ ውጤቱን ይፋ ሲያደርጉ የ 2004 የ የግብርና ምርት የመጨረሻው ውጤት ይገኛል ተብሎ ከተተነበው ጋር ተመሳሳይ መሆኑን ገልጸዋል ዘንድሮ እንግዲህ የመህር ወቅት ና አገዳ ሰብሎች ምርት ካስመዘገቡት ጭማሪ በላይ ወጥራጤንና የቅባት ሰብሎች ናቸው ጭማሪ ያሳዩት ከአምናው ጋር ኛ የምናወዳድረው ም ጋር ስናወዳድረው ትንባያችን ጋር በጣም ጣጣኝ የሆነና ጥሩ መረጃ ትንበያም ላይ እንደሰጠን ነው ያየ ነው ምክንያቱም ልዩነታቸው በጣም ትንሽ ነው የሚጠበቀው ያህል ነው ስለዚህ ጥሩ መረጃ መኖር የምጣውቀው መጀመሪያ ሲተነበይ ገና ከመታጨዱ በፊት ነው አሁን ከታጨደ በኋላም ስናየው በጣም ተመሳሳይ መረጃ ነው ለግብርና ምርቱ መጨመርም የአነስተኛ አርሶ አድሮች የግብርና ግባት አጠቃቅምና የሙያ ድጋፍ እያደገ በመምጣቱ መሆኑንም ዋና ዳይሬክተሯ ተናግረዋል የ204 ዓ ም የግብርና ምርት ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ አምስት ሚሊዮን ኩንታል ብልጫ አለው ብለዋል ወይዘሮ ሳሚያ የምርት ጭማሬ ከታየባቸው የግብርና ምርቶች መካከልም የጥራጥሬና ቅባት ሰብሎች ይጠቀሳሉ በተለይ ጭማሬ ያሳዩት ቅባት ሰብሎች ስናያቸው ባቄላ ቦሎቄ ምስር ና ሽምብራ ናቸው ከፍተኛ የሆኑት ከቅባት ብሎችም ደግሞ ንቅ ቾሎኒ ተልባ ና ጎመንዘር ከፍተኛ ጭማሪ ነው ያሳዩት የዘንድሮ የግብርና ምርት ውጤት በግብርና ዘርፍ በእድገትና ትራንስፎርሜሽን እቅዱ የተቀመጠውን ያሳካ መሆኑንም ዋና ዳይሬክተሯ ተናግረዋል ሪፖርቱ የንግድ እርሻዎች የሰብል ምርትና የበልግ የግብርና ምርትን አይጨምርም ዘንድሮ የተገኘው የግብርና ምርት በተለይ ወደ ውጭ የሚላኩ የቅባት ሰብሎች ሀገርቱ ከውጭ የምታገኘውን ገቢ የሚጨምር ነው ምርቱ የሀገር ውስጥ ገበያን በማረጋጋት የዋጋ ግሽበትን ይቀንሳል ብለዋል አሁን ለምሳሌ ያደር ያወጣ ነው እንትን ላይ ይሄ አስራ ሁለት ወር ሙቪንግ አቨሬጅ የሚለው እሱ ተረጋግቷል ነገር ግን ከአመት አመት የምናወዳደረው ላይ ቀንሷል ኢንፍሌሽን ቀንሷል ምግብም ላይ ቅነ ሳሳ ላይ አርባ የነበረው ወደ ሰላሳ ስድስት ነጥብ ሰባት መጥቷል ሰላሳ ሁለት የነበረው ወደ ሀያ ዘጠኝ ነጥብ ስምንት መጥቷል እንዲህ አይነት ስንትኖች አሉት ከወር ወርም ደግሞ እናመሳክራለን እሱም ላይ ቢሆን መቀነስ አሁን ይታይበታል ይሄ የመያዚያው ላይ የመቀነስ አዝማሚያ ይታይበታል አስራ ሁለት ወር ሙቪንግ አቨሬጅ የሚባለው እሱ ረዥም ጊዜ ወስዶ ስለሚሄድ እሱ ተረጋግቷል በቃ ባለበት ነው የሚመስለው እና 36 ነጥባት የነበረው 36 ነጥብ 3 እንዲህ አይነት ነው ያለውና አሁን የሚያዚያዋ ላይ በጣም እንትን ነው የሚመስለው ተረጋግቷልም እየቀነሰም ወደዛን እየሄደ ያለው ኢትዮጵያውያን ወደ ተለያዩ የአረብ ሀገራት ለስራ ሲጓዙ ህጋዊ መንገድ መከተል እንዳለባቸው በዱባይ የኢትዮጵያ ቆንስላ ጽፈት ቤት አስታወቀም ኢትዮጵያውያኑ ህጋዊ መንገድን ተከትለው እንዲሄዱ ለማድረግም በሀገር ቤት ያለው ስራ ሊጠናከር ይገባልም ብለዋል የሰራተኛና ማህበራዊ ጉዳይ ሚኒስቴር በበኩሉ ይህን ችግር ከስሩ ለመፍታት 13 አባላት ያሉት ብሔራዊ ኮሚቴ መቋቋሙን ነው የገለጸው ለተጨማሪ ዘገባው ኢየሩሳሌም ተክለጻደቅ ስሙን እንዳይጠቀስ የፈለገችው ኢትዮጵያዊት ወደ ዱባይ ስታቀና በጓደኛው አጋባዥነትና ስራ አስገባሽ አለው ባይነት ነበር እንደ ተባለው ና ወደ ስፍራው ተጓዘች ታዲያ እች ኢትዮጵያዊት የተነገራት ና ያገኘችው ነገር የሰማይ ና የምድር ያለው ነባት አንድ ዳቦ በቀን ትሰጠኛለች ያለን በዛ ነው ማድረው ሰውየው ሲመጣ ሄጅተኝ እራት የለም ቀንም ሙሉ ሀያ ሰአት ደሞዝ አይሰጠኝም የለውም ለአራት ወር ደግሞ ይሁሉ ሲሆን ከጓደኛዋ ባየ ጊዜው ሰጣት ታገሽ የሚለው ተስፋም ተሟጠጠ ና በችግር ውስጥ ያለችው ኢትዮጵያዊ ተጣፋንታ በምግብ እጥረት ምክንያት ሆስፒታል መግባት ሆነም ዛሬ ኢትዮጵያዊቷ ዱባይ ወደሚገኙ ኢትዮጵያ ቆንስላት ተምጣ እንጂ እንደርሱ ያሉ በርካታዎች በማያውቁት ሀገር ለችግር ተጋልጠዋል ኢትዮጵያን ወደ መካከለኛው ምስራቅ አግራ ሲጓዙ ህጋዊ መንገድን ተከትለ አይደለም ስለሚሄዱበት ቦታ ሆነ ስራ በቂ እውቀት አለማግኘታቸው ደግሞ ለከፋ ችግር የመጋለጣቸው ዋነኛ ምክንያት ተደርጎ ይቀመጣል ዱባይ በሚገኘው የኢትዮጵያ ቆንስላ ና የኢትዮጵያ ማህበረሰብ አባላት በኩል አሁንም ስለ ችግሩ ቢነገርም በህገ ወጥ መንገድ ወደ ስፍራ የሚመጡ ኢትዮጵያን ቁጥር መቀነስ አልተቻለም ይላሉ በዱባይ የኢትዮጵያ ማህበረሰብ ሰብሳቢ አቶ ሁሴን አስፋ በአሁኑ ሰአት ወደ ስድስት ሰባት አውሮፕላኖች በቀን ከኢትዮጵያ ወደዚህ ያርፋሉ ኢትዮጵያ አየር መንገድን ጨምሮ ማለት ነው በግምት ከመቶ እስከ መቶ ሀምሳ የሚሆኑ ኢትዮጵያውያኖች በቀን ያርፋሉ አቶ ሲን እንደሚሉት የኢትዮጵያን ወደ ስፍራ መምጣት ሳይሆን ከየት እንደመጡና የት እንደሚገቡ አለመታወቁ ነው ችግሩን የከፋ የሚያደርገው ም እነዛ ዜጎች ችግር ቢገጥማቸውና ቤተሰቦቻቸው ማግኘት ቢያስፈልግ እንኳን ጨርሶ የማይታሰብ ጉዳይን ይላሉ በድባይ የኢትዮጵያ ቆንስላ ጄኔራል አቶ ምስጋን አርጋ ቆንስላው ከማህበረሰቡ ጋር በመሆኑ የጀመራቸው ስራዎች ቢኖሩም በሀገር ቤት የሚከናወኑ ተግባራት ግን ሊጠናከሩ ይገባል ይላሉ ሀገር ቤት ያለው በተለይ የቅንጅት ስራ መፍጠን አለበት ነው ህገወጥ የሆኑ ሰዎች ሌቦች ዛሬ አዲስ መስመር ሲዘጋባቸው ሌላ መስመር መሞክራቸው አይቀርም ቅንጅት የሚያስፈልገው እሱ ጋር ነው በሀገር ቤት ያለው ስራ እንዲጠናከርና በመረጃ የተደገፈ እንዲሆን ለማድረግም ቆንስላው ከማህበረሰቡ ጋር በመሆን የሚያከናውናቸውን ተግባራት በየጊዜ ወደ ሀገር ቤት ሪፖርት ያደርጋል የሰራተኛና ማህበራዊ ጉዳይ ሚኒስቴር በበኩሉ ፍቃድ ለሚፈልጉ ኤጀንሲዎች መብትና በ በማሳወቅ ፍቃድ የመስጠቱን ስራ ያከናውናል ኤጀንሲው ከተሰጠው ኮታ በላይ ስለሚልካቸው ሰዎች ግን መረጃን የሚያገኝበት መንገድ የለም ይህን ችግር በጋራ ለመፍታት የሚያስችል ብሔራዊ ኮሚቴ ተቋቁሟል ሚኒስትር ዴታው ዶክተር ዘን ከበድ እንደሚሉት ብሔራዊ ኮሚቴው ሲቋቋም ስደት ጋር የተያያዘውን ችግር ሊ ቀንሱ ይችላሉ የሚባሉ የመፍትሄ አማራጮችን ለማምጣት ነው ህገ ወጥ መንገድ የሰዎች ዝውውር እንዳይኖር የመከላከል ስራ ለመስራት ነው እንደ ሳቸው አባባል ኮሚቴው የህዝብ መፍጠር በ በህብረተሰብ ውስጥ ያለውን የአመለካከት ችግር ለመቅረፍ እያከናወናቸው ያሉ ተግባራት አሉ በውጤት በኩል የተቀመጠ ነገር ባይኖርም እንኳን ይህ የኢትዮጵያ ቴሌቪዥን ነው የተከበራቸው ተመልካቾቻችን ዛሬ ምሽት ከሶስት ሰዓት በኋላ የሚተላለፈው የእኛ ጉዳይ ፕሮግራማችንም በዚሁ በጎወጥ ስደተኞች ዙሪያ ትኩረት አድርጓል ትከታተሉት ዘንድ ከወዲሁ ለመጋበስ እንወዳለን የዓለም አቀፉ የኢኮኖሚ ፎረም በአፍሪካ ከነገ በስቲያ በኢትዮጵያ አስተናጋጅነት በአዲስ አበባ ይጀመራል በምስራቅ አፍሪካ ሁለተኛ ጊዜ የሚካሄደውን ጉባኤ ኢትዮጵያ እንድታስተናግድ የተመረጠችው ያስመዘገበች ባለው ፈጣን የኢኮኖሚ እድገት ነው ዘሪሁን ካሳ ዝርዝር አለው የዓለም አቀፉን የኢኮኖሚ ፎረም በአፍሪካ አዲስ አበባ ከመጪው ሮቡ ጀምሮ ለሶስት ቀናት ታስተናግዳለች በጉባኤው አፍሪካ በወሳኝ ለውጥ ምራፍ እንደምትገኝ ማጣቀሻዎች ቀርበው ይተነተናሉ ባለፉት አስርተ ዓመታት በዓለም አቀፍ ደረጃ ፈጣን እድገት ያስመዘገቡት ስድስት ሀገሮች ከሳሐራ በታች ያሉ ናቸው ሰባቱ የመጪው ጊዜ ፈጣን የዓለም አዳጋ ሀገሮችም በዚሁ የአፍሪካ አካባቢ ይገኛሉ ይህ ነው የዓለም አቀፉን የኢኮኖሚ ፎረም የአፍሪካን አንጸባራቂ መጻኢ ጊዜ ብስራት የሚያደርገው በአፍሪካ እየታየ ያለው ተጨባጭ ለውጥ የኦክስፎርድ ዩኒቨርሲቲውን ታዋቂ የምጣኔ ሀብት ባለሙያና ጸሐፊ ፖል ኮሊየንም የአፍሪካ ወድቃለች አመላካች አቋም እየቀለበሰ የሚመስለው የለማው የሰሜኑ ዓለም ክፍል በተለያዩ የኢኮኖሚ ቀውሶች በሚታመስበት አፍሪካ እያሳየች ያለችው ለውጥና ፈጣን እድገት የለማውን ዓለም የመታደግ ተስፋ ያላት ክፍለ ዓለም አድርጓታል በዚህ ሁኔታ ውስጥ ነው እንግዲህ የአለም አቀፉ ኢኮኖሚ ፎረም በአፍሪካ በአዲስ አበባ የአፍሪካን ተስፋዎችና ተግዳሮቶች አምስት መቶ የሚሆኑ የቢዝነስ ተቋማት መሪዎች በሚገኙበት የሚያካሂደው ኢትዮጵያ ደረጃውን የጠበቀ ስብሰባ ለማድረግ መዘጋጀቷን ደግሞ በሸራተን አዲስ በተደረገ ጋዜጣዊ መግለጫ ላይ የምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አማካሪ ፕሮፌሰር መኮንን አዲስ የተናገሩት የአለም ኢኮኖሚ ፎረም በአዲስ አባ መካሄድ ሀገራችን ላለው ለውጥ እውቅና የሰጠ ነው ለውጦቹም ተጨባጭና ተቀባይነት ያገኙ መሆኑን ያመላክታል ለውጡ ህዝባችን ድህነትን አራግፎን ለመጣል ያለውን ጽኑ ምኞትና ትጋትም ያጎለዋል በተለይ የኢትዮጵያን ተጨባጭ ስኬቶች ባጎሉበት ማሳያዎቻቸው ስብሰባው ለኢትዮጵያ የተሳካ አፈጻጽም የሚኖረውን እንድምታ አመላክተዋል ይህ አለም አቀፍ ፎረም ድህነትን ኢትዮጵያ በቅርብ ጊዜ ባስመዘገበችውና እንደምታስመዘግብ በሚታመነው ፈጣን እድገት እንደቀየረች የምታመስርበት ነው ሀገራችን ምርጥ ኢንቨስትመንት አማራጮቿን የምታስተዋውቅበት መላው አፍሪካም ለመልማት ያለውን ቁርጠኝነት የሚያጎላበት ይሆናል በጋዜጣዊ መግለጫው የተሳተፉት በአለም አቀፉ የኢኮኖሚ ፎረም የአፍሪካ ዳይሬክተር ኤሊዛ ካንዝ ኢትዮጵያ በአዘጋጅነት ለምን እንደተመረጠች መነሻዎቹን ጠቅሰዋል የዓለም አቀፉ የገንዘብ ተቋም እስከ 2015 በአለም ፈጣን እድገት እንደሚያስመዘግቡ ከተነባያቸው ሀገሮች ሰባቱ ከሰራበታች ያሉ ሀገሮች ሲሆኑ ኢትዮጵያ ንዷ ዋናት ኢትዮጵያ በሀጉሪቱ መካሄድ ለሚችለው ለውጥ ሁነኛ ማሳያ ናት በሀጉሩ ሁለተኛውን ከፍተኛ የህዝብ ቁጥር እንደመያዟ ልማትን ለፍትዊ ተጠቃሚነት ከሟል ከመሰረተ ልማት ግንባታ ና ማህበራዊ ችግሮችን በመፍታት ረገድ የሚገጥሙ ተግዳሮቶችን በማመላከት ረገድ ተጠቃሽ መሆኗ ነው ፎረሙን እንደነ ኮፊየናን የቻይና ኢንቨስትመንት ኮርፖሬሽን ፕሬዚደንት ጋዎ እና ና የዎልማርት ና ዋና ስራ አስፈጻሚ ዶ ማክሚለንን የመሳሰሉ ሰዎች በተባባሪ ሰብሳቢነት ይመሩታል ስብሰባው ስምንት የአፍሪካ ሀገራት መሪዎችም እንደሚገኙበት ይጠበቃል አንድ ኢትዮጵያዊ የ15 አመት ወጣት የተፈጥሮ ሳይንስ ትምህርቶችን በቀላሉ መርዳት የሚያስችል ሶፍትዌር ፈጠረ ከሶፍትዌሩ መካከልም የሂሳብ ስሌት መሳሪያው በአንድ ጊዜ ስምንት ስራዎችን መስራት ያስችላል ነው የተባለው እያሱ ፈጠነ ዝርዝራለው ሳሚል አበራ የስምንተኛ ክፍል ተማሪ ነው በአልፋ ቀራኒዮ የመጀመሪያ ሁለተኛ ደረጃ ትምህርት ቤት የሚማሩት ሳሚል ና ጓደኞቹ የረፍት ጊዜያቸውን የሚያሳልፉት በትምህርት ቤታቸው በኢንፎርሜሽን ቴክኖሎጂ ቤተ ሞከራ ውስጥ ነው በዚህም የኮምፒውተር ውቀት ችሎታቸው ከጊዜ ወደ ጊዜ እያደገ መምጣት ችሏል ሳሚል ለኢንፎርሜሽን ቴክኖሎጂ ትምህርት የተለየ ፍቅር ያለው ና ወደፊትም አገሩን በኮምፒውተር ፕሮግራምነት ማገልገል ይፈልጋል ከጓደኞቹ በተለየ መልኩ ለተፈጥሮ ሳይንስ ትምህርት አጋዥ የሚሆን አዲስ ሶፍትዌርን ፈጥሯል ሳሙኤል የፈጠረው ሶፍትዌር መምህራንና ተማሪዎች የፊዚክስ የሂሳብ የኬሚስትሪ ና የባዮሎጂ ትምህርቶችን በቀላሉ ለመረዳት ያስችላል ስምንተኛ ክፍሉ ተማሪ ሳሚ ሊህንኑ ስራውን ለትምህርት ቤቱ ማህበረሰብ ለወላጆችና ለሚዲያ ባለሙያዎች አስተዋውቋል የባዮሎጂ ፒክቸሮች ሌብልድ በሆነ መልኩ እያቀያየረ ስለሚያስረዳ ተማሪውም ለማጥናት አስተማሪውን ደግሞ ለማስረዳት ይህን ሲስተም ቢጠቀም ሞር እንዲያግዘው በማሰብን የሰሩት ይፔሬዲክ ቴብል ወረቀት ይዘ ምናምን ወረቀት ላይ የምንፈልገው የለምንት የፈለግን ከታች ከላይ ና ከታች የተጻፉ ትናንሽ ቁጥሮችን ማየት ሳይጠበቅብን የምንፈልገው የለምንት ብቻ ሄደን ክሊክ በማድረግ ከታች ኢንፎርሜሽን ለማግኘት እንችላለን የ አምስት አመቱ ሳሚል የሳይንስ ትምህርቶችን በቀላሉ ለመገንዘብ የሚያስችል ሶፍትዌር ሲሰራ ለሂሳብ ትምህርት ያዘጋጀው የስሌት መሳሪያ ካልኩሌተር ስምንት የሂሳብ ስራዎችን በአንድ ጊዜ ይሰራል በሀገራችን ላይ አሁን የሶፍትዌር ፕሮግራመሮች እየመጡ ነው ግን እስካሁን ድረስ በትምህርት ላይ እንብዛም ለውጥ አይታይም በትምህርታዊ ሶፍትዌሮች ላይ የሚሰራ ሶፍትዌር የለም እና ይህን ነገር ከግምት በማስገባት ይሄን ነገር ለመስራት አስብ ያለኝ የበኩር ልጃቸው ሳሜል በቀለም ትምህርቱ እንዳይሰንፍና ወደ ኢንፎርሜሽን ቴክኖሎጂ ትምህርት ብቻ እንዳያተኩር ጫና ያሳድሩበት እንደነበር ና አሁን ደስተኛ መሆናቸውን እናቱ የዘሩ ሙሉነች ሰቦቃ ትገልጻለች ስለ ኮምፒውተር ዝንባሌ የለንም አባቱም እኔም የለን ይህንን ኮምፒውተር ገዝተንለት ዝንባሌው መጠበቅ የጀመር ነው ግን እንደዛም ሆኖ ብዙ ክትትል እያደረግነ ነው ትምህርቱን እንዳይጋፋ ከትምርቱ ጋራ እንትን እንዳይልበት ብዙ ካስተማሪዎች ጋራ ብዙ ምናሳልፈው ጊዜ አጥኝ ሶፍትዌር ደግሞ በመስራቱ በጣም ደስ ሳሙኤል ሳሚል የኮምፒውተር እውቀት ብቻ አይደለም ያለው ትምህርት ከጀመረበት ከአንደኛ ክፍል ጀምሮ ሁልጊዜም የአንደኝነት ደረጃውን እንዳስጠበቀ ነው የትምህርት ውጤታ ማነት የሚስጥር ዋና ጥናት ሳይሆን ትምህርት ቤት አስተማሪ የሚያስተምረውን ነገር ሞር አቴንሽን ሰጥቼ አዳመጣለሁ ያልገባኝ ነገር ሳልጠይቃል እና ይህንንም ስራ ስሰራ ትምህርቴ ከየትምህርቴን ስራ የምሰራበት ለምሳሌ የቤት ስራ ሰዓት ምናምን ላይ አይደለም ይህን ነገር ምሰራው ለያቼ የምሰራው ምንም ኢፌክት አላመጣብኝም ትምህርቴ ላይ የክፍል ጓደኛው ተማሪ ዮሴፍ ፍቅረ ስላሴ ሳሙኤል ከራሱ ባለፍም ጓደኞቹን አጋዥ ነው ይላል ሳሚ ትምህርት ቤቶች አይደለም እኛ ቤት ድረስ እየመጣ የተለያዩ ነገሮችን ያሰናል በኮምፒውተርም በትምህርትም እየመጣ አንዳንድ ገዜዎች ያደርግልናል እና እሱ እኛ እሱ ብቻውን ሳይሆን እኛም አብረ ነው እንድናደርግ ነው የሚፈልገው በትምህርት ቤቱ ኢንፎርሜሽን ቴክኖሎጂ መምህር አቶ እንደገና አበበ ሶፍትዌሩ ትምህርቶቹን በቀላሉ ለመረዳት የሚያስችል ነው እሱ የሰራው ሞር ለተማሪዎች ኢዚሊ በቀላሉ ሊረዱት ይችላሉ እሱ የሰራው ከማኑዋል የነበረውን ነው እሱ ወደ ኮምፒውተራይዝ አድርጎ የሰራው እና ጀስት አሁን ለተማሪዎች ይህን ነገር በቀላሉ አንደርስታንድ ማድረግ ይችላሉ ስለዚህ ለመምሩም ለተማሪውም በጣም ኢዚሊ በቀላሉ ብል የሆነ እንትን ነው ሶፍትዌር ነው ተማሪ ሳሙኤል አበራ በቀጣይም እየሰራቸው ያሉት አዳዲስ ሶፍትዌሮች በመኖራቸው ለዚህም ስራዎቹ እውቅና ለመስጠት የሚመለከቱ አካላት መሳተፍ እንዳለበት መምሩ ገልጸዋል የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ የተላለፍ ያለውን የምሽቱን የሁለት ሰዓት ዜና ነው የኢትዮጵያን ቴሌቪዥን በዲኤስ ቲቪ ለምትከታተሉ ተመልካቾቻችን ሰሞኑን ተቋርጦ የነበረው ታችን ሙሉ በሙሉ መጀመሩን በዚህ አጋጣሚ ለመግለጽ እንወዳለን በዚሁ ከውጭ ምንጮች ወዳገኘናቸው ዜናዎች እናልፋለን በፈረንሳይ ቅነሳ ቅነሳን የሚቃውሙት ፍራንሷ ሎንዴ መመረጥ የዩሮ ቀጠና ሀገራት የኢኮኖሚ መታደጊያ ማዕቀፍ ተግባራዊነትን አጣብቂኝ ውስጥ ከቶታል የኢኮኖሚ ቀውሱን ለመግታት የውጭ ቅነሳ ወሳኝ ነው የሚሉት በአንድ በኩል እድገትን ማበረታታት የሚሉት ደግሞ በሌላ በኩል የተፋጠጡበት ሁኔታ ተፈጥሯል ተንታኞች በበኩላቸው የፈረንሳይ ምርጫ ህዝቡ ፊቱን ለብዙሃን ጥቅም እንቆማለን ወዳሉ ግራ ዘመሞች እያዞረ መሆኑን አመላካሽ ነው ባይ ናቸው ፖለቲከኞች ከጥቂቶች ይልቅ ለብዙሃን ጥቅም መቆም እንዳለባቸው የፈረንሳይና ግሪክ ምርጫ ግልጽ መልእክት ማስተላለፉንም ነው የተናገሩት ለዝርዝሩ ሰለሞን ገዳ ከሁለት ዓመት በፊት መጠንና አይነቱ በሰፋው የመጣኔ ሀብት ቀውስ ምክንያት ስልጣናቸውን ያጡ አስራ አንደኛው የአውሮፓ አህጉር መሪ ሆኗል በፈረንሳይ አምስተኛው ሪፐብሊክ ታሪክ ደግሞ ከአንድ የሥልጣን ዘመን በላይ መመረጥና መምራት ያልቻሉ ፕሬዚደንት ኒኮላስ ሳርኮዚ በፈረንሳይ በተካሄደው ፕሬዚደንታዊ ምርጫ ወጋ ጥባቂው ኒኮላስ ሳርኮዚ በሶሻሊስት ፓርቲው መሪ ፍራንሷ ሎንድ ተሸንፈዋል በቱል ባደረጉት ንግግር ተመራጩ የፈረንሳይ ፕሬዚደንት ፍራንሷ ሎንድ የአውሮፓ ህብረት ይፋ ያደረገው የበጀት ቅነሳ ከመቀበል ይልቅ ቀጣይነት ያለው የመጣኔ ሀብት እድገት ለማምጣት እንደሚሰሩ ገልጸዋል ካሁን ጀምሮ ለወደፊቱ የፈረንሳይን ኃላፊነት ተቀብያለሁ አውቃለሁ ሁሉም አውሮፓ እንቅስቃሴያችንን እንደሚከታተል ውጤቱ አብዛኞቹ በአውሮፓ እንዲያርፉ ያደረገም ነው ለሚመለከቱን ከእንግዲህ በኋላ የወገብህን አጥብቅ ህግ መሠረት አድርገን በጀት ቅነሳን አንቀበልም ሌላ አማራጭ እንፈልጋለን መጣኔ ሀብትን ቀጣይነት ማድረግ ላይ አምስተኛው የፈረንሳይ ሪፐብሊክ ከተመሠረተበት ከጎርጎሮሲያኑ 958 ወዲህ ከአንድ የሥልጣን ዘመን በላይ መመረጥ ያልቻሉ ተሰናባቸው ፕሬዚደንት ኒኮላስ ሳርኮዚ ለደረሰባቸው ሽንፈት ኃላፊነቱን እንደሚወስዱ አስታውቋል በፈረንሳይ ከ ሰባት ዓመት በኋላ የሶሻሊስት ፓርቲን ወደ ስልጣን እንዲመጣ ያደረገው የሀገሪቱ ፕሬዝደንታዊ ምርጫ በፖለቲከኞችና በህብረሰቡ መካከል ያለውን የሀሳብና የተግባር ልዩነት የሚያሳይ መሆኑን ነው በኮፐንሃገን የሚገኘው የሳክሰን ባንክ ምጣኔ ሀብት ባለሙያ ስቲን ጃክሰን የገለጹት የምጣኔ ሀብት ባለሙያው የአውሮፓ ፖለቲከኞች እየመሩት ያለው ሰረገላ ልጓም ከእጃቸው እንዳመለጠና ህዝቡ እነርሱ በሚገባቸው ቋንቋ መልእክት አስተላልፏል ነው ያሉት ለ ሦስት ዓመታት በመገበያያነት አውሮፓን አስተሳስሯል የሚባለው ዩሮ ከገጠመው ቀውስ እንዲድን በተያዘው ዓመት መጀመሪያ ላይ በጎርጎረ ሳያኑ ማለት ነው የጀርመን መራዊተ መንግስት አንጌላ ሜርክል የፈረንሳዩ ተሰናባች ፕሬዚደንት ኒኮላስ ሳርኮዚ ቀውስ ሊገጥማቸው ይችላል ለተባሉ ሀገራት መታደጊያ የሚውል መቶ ቢሊዮን ዩሮ ማዕቀፍ ስምነት ፈጽመዋል ባለፈው ወር ደግሞ ዓለም አቀፉ የገንዘብ ተቋማ ይምኤፍ የአዲስ ቀውስ መከላከያ የሚል ተጨማሪ 430 ቢሊዮን ዩሮ ሀገራት ከጋዝናቸው እንዲያውጡ አሳስቦ ነበር በርሊን ደግሞ አሁን ላይ ያለውን ቀውስ ለመቀልበስ ያግዛል ያለችውን አዲስ የእድገት ማዕቀፍ ይፋ አድርጋለች የአውሮፓ ህብረት በጀርመን በኩል ይፋ ያደረገው አዲሱ ህግ የሚሆን ነባሩን ከቀውስ መዳኛ ማዕቀፍ እንደማይቀበሉት የተናገሩት ተመራጩ የፈረንሳይ ፕሬዚደንት ፍራንሷ ሎንድ ከባለ ሲመታቸው በኋላ ወደ በርሊን በማምራት በጉዳዩ ላይ እንደሚመክሩ አስታውቋል የሶሻሊስት ፓርቲው በፈረንሳይ ማሸነፍ ብቻ ሳይሆን አሁን በህብረቱ ላይ የተደቀነው ፈተና በግሪክ በተካሄደው አጠቃላይ ምርጫም የበጀት ቅነሳን የሚቃወሙ ፓርቲዎች ድል ማግኘታቸው ነው ከስፔን ግሪክ ከግሪክ ፈረንሳይ የህብረቱን አኬድ የተቃወሙ ፓርቲዎች ስልጣን ማግኘታቸው የአውሮፓ ህብረት ለጥቂት ባለጸጎች መቆምንትቶ ከህዝቡ ጎን እንዲሰለፍ ሊያደርገው ይችላል እያሉ ነው የመጣኔ ሀብት ባለሚዎች ላብነትም የፈረንሳይ ተመራጭ ፕሬዚደንት ፍራንሶ ሎንድ ገቢያቸው ከአንድ ነጥብ 13 ሚሊዮን ዶላር በላይ አመታዊ ገቢ ባላቸው ሰዎች ከፍተኛ ግብር ለመጣል ስልሳ መምህራንን አሰልጥኖ ወደ ሥራ ለማስገባት በምርት ገቢዎች በሚካሄዱ ልውውጦች ላይ ቀረጥ መጣልና ሥራ ዕድል መፍጠር እንዲሁም የጥሮታ ጊዜ ለመቀነስ ቃል መግባታቸው ሌሎች አገራትን በምሳሌነት ሊከተሉት ይችላል ነው የተባለው ከአገር ውስጥ ቀውስ ባለፈ ሳርኮዚ በውጭ ግብነታቸው ከተወሰኑ ሀገራት ጋር መልካም ትብብር ቢኖራቸውም በሊቢያ የፈጸሙት ከልክ ያለፈ ጣልቃ ገብነት በብዙዎች ዘንድ ያላቸውን ተቀባይነት ቀንሶባቸዋል ነው የሚባለው አዲሱ ፕሬዚደንት ታዲያ በሀገር ውስጥ ጉዳያቸው ብቻ ሳይሆን ፈረንሳይ በአለም አቀፍ መድረክ ያላትን ገስታ መቀየር ይጠበቅባቸዋል መባሉን ቢቢሲ ዘግቧል ቪላዲሚር ፑቲን የሩሲያ ፕሬዝዳንት ሆነው ቃለ መሐላ ፈጸሙ ፕሬዝዳንቱ ቃለ መሐላ ፈጸሙት በታላቁ ክሬምሊን ቤተመንግስት በተካሄደ ስነ ስርዓት ነው ፑቲን በስነ ስርዓቱ ላይ ባስተላለፉት አጭር መልእክት ሀገራቸው በአዲስ የልማት ምራፍ ውስጥ የገባሽ ነው ብለዋል አንድ ሆነን ከቆምን የሩሲያ ዲሞክራሲ ገመንግስት አይመብትና ነጻነታችን ይጠናከራልን ብለዋል ቪላዲሚር ፑቲን ቀደም ሲል ያገሪቱ ጠቅላይ እና ፕሬዝዳንትም ሆኖ ማገልገላቸውን ቢቢሲ በዘገባው አስፍሯል አፍሪካ አፍሪካውያን በማህበራዊ ኢኮኖሚያዊ ና ፖለቲካዊ ጉዳዮች ላይ መሰረታዊ ለውጦችን በማስመዝገብ ላይ ይገኛሉ በተለይ በኢኮኖሚው ዘርፍ ባስመዘገቡት ውጤት ኢትዮጵያን ጨምሮ ከሳራ በታች ከሚገኙ የአፍሪካ ሀገራት ሰባቱ ባለም ፈጣን የኢኮኖሚ እድገት በማስመዝገብ ላይ ከሚገኙ ሀገራት ተርታ መሰለፍ ችለዋል የአፍሪካ ሀገራት አሁን እያስመዘገቡት ካለው ፈጣን የኢኮኖሚ እድገት የተሻለ ለማስመዝገብ መሪዎቻቸው ምን ላይ ትኩረት ማድረግ አለባቸው በአፍሪካ የኢኮኖሚ ጉዳይ ላይ ለመመካከር ከ 7 ት በላይ የሚሆኑ ከቢዝነስ መንግስታዊ ካልሆኑ ድርጅቶች ከትምህርት ተቋማትና ከሌሎች ዘርፎች የተውጣጡ መሪዎች በአዲስ አበባ ይሰባሰባል በአፍሪካ ላይ ትኩረት በሚያደርገው የዓለም የኢኮኖሚ ፎረም ጉባኤ ላይ የአፍሪካን የወደፊት ተስፋ የሚያለመልምእሰ ጉዳዮች ተነስተው ምክክር ይደረግባቸዋል ይደረግባቸዋልየኢትዮጵያ radyo na televizyon derecelt